ሰላም ለቆያችሁኑ ዲያምባ ዲጂታል ተመልካቾቻችን ለአርብ ሰኔ 3 2014 ረፋድ ያገኘናችሁ አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን በአዲስ አበባ ከተማ በጎርፍ የተወሰደው ታዳጊ ጉዳይ አነጋጋሪ ሆኗል። በርካታ ሚሊዮን ተጠቃሚዎች ያሉት Facebook በኢትዮጵያ ጉዳይ አዲስ ቅሌት ተሰምቶበታል። ሌላ መረጃ ይኖረናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች እንደሁል ጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጉልንም ደስ ይለናል። አሁን በመግቢያችን ላይ ወደ አስተዋወቅናችሁ ዜናዎች ዝርዝር እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ተላላፊ በሽታ ያለበትን የውጭ ዜጋ በኢትዮጵያ ሲቪል ማህበረሰብ ድርጅቶች መቅጠር የሚከለክል ረቂቅ መመሪያ ተዘጋጅቷል። የውጭ ሀገር ዜጎች ኢትዮጵያ ውስጥ በሚንቀሳቀስ የሲቪል ማህበረሰብ ድርጅቶች ወይም መንግስታዊ ያልሆነ ድርጅት ውስጥ ለመቀጠር መንግስት አዳዲስ መስፈርቶች ማዘጋጀቱ ተሰምቷል። የሲቪል ማህበረሰብ ድርጅቶች ባለስልጣን ያረጋገጠው የውጭ ሀገር ዜጎች የስራ ፈቃድ አሰጣጥ መመሪያ ሲቪል ማህበረሰብ ድርጅቶች ተላላፊ በሽታ ያለበትን የውጭ ሀገር ዜጋ መቅጠር እንደማይችሉ መመሪያው አካቷል። መመሪያው ተላላፊ በሽታ ያለበት የውጭ ዜጋ እንዴት ለመለየት እንዳሰበ ግን አላብራራም። ተላላፊ በሽታ ሲል ምን ማለቱ እንደሆነም መመሪያው አልዘረዘረም። የአእምሮ ህመም ያለበት የውጭ ሀገር ዜጋም በኢትዮጵያ በሲቪል ማህበራት ድርጅቶች ውስጥ መቀጠር እንደማይችል ይኸው መመሪያ ያስረዳል። ረቂቁ አንድ የውጭ ሀገር ዜጋ በሲቪል ማህበረሰብ ድርጅት ለመቀጠር ብቁ የሚሆነው ስራው በኢትዮጵያ እንዲያከናውን የማይቻል መሆኑ ከተረጋገጠ ብቻ መሆኑን፣ እንደሚቀጠርበት የስራ መደብም ብቁ የሚያደርገውን ሙያና ክህሎት ያለውና ስራ ማከናወን የሚችል ኢትዮጵያዊ ካልተገኘ ብቻ መሆኑም በረቂቅ መመሪያው ተጠቅሷል። ባለስልጣኑ ባረቀቀው መመሪያ ክልከላዎችን ያስቀመጠ ሲሆን ማንኛውም የውጭ ሀገር ዜጋ የስራ ፈቃድ ሳይኖረው ወይም ከስራ ፈቃድ ሰጪው መንግስት አካል የስራ ፈቃድ ሳያገኝ በድርጅት ተቀጥሮ ማንኛውንም ስራ መስራት እንደማይችል ደንግጓል። በልዩ ሁኔታ በባለስልጣኑ ካልተፈቀደ በስተቀር በህፃናት ማሳደጊያ ውስጥ ከህፃናት ጋር ቀጥተኛ ግንኙነት ባለው ስራ የውጭ ሀገር ዜጋን ቀጥሮ ማሰራትንም መመሪያው አይፈቅድም። ኢትዮጵያ የፈረመችው ስምምነት እንደተጠበቀ ሆኖ በገለልተኝነት ላይ ጥያቄ የሚነሳበት የውጭ ሀገር ዜጋ ኢትዮጵያ ውስጥ በሚገኝ የስደተኞች መጠለያ ጣቢያ ተቀጥሮ እንዲሰራም አይፈቀድለትም። የስራ ፈቃድ ሳይኖረው ሲሰራ የተገኘ የውጭ ሀገር ዜጋ ወይም ያለ ባለስልጣኑ እውቅና ከተፈቀደለት ስራ ውጪ ሲሰራ የተገኘ የውጭ ሀገር ዜጋ የስራ ፈቃድ እንደሌለው ወይም ከተፈቀደለት ስራ ውጪ እየሰራ መሆኑ ከተረጋገጠ በኋላ የሚያቀርበው የስራ ፈቃድ ጥያቄ ተቀባይነትን እንደማይኖረውም መመሪያው ያብራራል። የስራ ፈቃድ ሳይኖራቸው ሲሰሩ የሚገኙ ወይም የስራ ፈቃድ ያላቸው ከተፈቀደላቸው ስራዎች ተሰማርተው በሚገኙ የውጭ ሀገር ዜጎች ላይ ባለስልጣኑ የተፈጸመውን ጥፋት ካረጋገጠበት ቀን ጀምሮ ቀጥሮ በሚያሰራቸው ድርጅት ላይ ወይም ሌላ ማንኛውም የሲቪል ማህበረሰብ ድርጅት ውስጥ ከሁለት ዓመት ላልበለጠ ጊዜ ተቀጥረው እንዳይሰሩ ክልከላ የማስቀመጥ ስልጣንም ተሰጥቶታል። የስራ ፈቃድ አገልግሎቱ ያበቃ፣ የተሰረዘበት፣ የታገደበት የውጭ ሀገር ዜጋ ፈቃዱ ካልታደሰ፣ እገዳው ካልተነሳ ወይም የመሰረዝ ውሳኔው ካልተሻረ በስራው መቀጠል እንደማይችልም ተደንግጓል። ወደ ሌላኛው መረጃችን ስናልፍ ፌስቡክ በኢትዮጵያ 3 ብሔሮች ላይ ባነጣጠሩ የጥላቻ ንግግሮች በያዙ ማስታወቂያዎች ተፈትኖ ወድቋል። ዓለም አቀፉ የማህበራዊ ትስስር ድረገጽ ፌስቡክ በኢትዮጵያ 3 ብሔሮች ላይ ያነጣጠሩ የጥላቻ ንግግሮች ያዘሉ ማስታወቂያዎች ላይ እንደሆነ የተሰጠውን ፈተና ወድቋል። ግዙፉን የማህበራዊ ዘዴ ሙከራ ማስታወቂያዎችን በመጠቀም የፈተኑት ግሎባል ዊትነስ እና ፎክስ ግሎቭ የተባሉ ሁለት ተቋማት ከቀድሞ የአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህር ዳግማ ፈወርቅ ጋር በመተባበር ነው። የሁለቱ ተቋማትና የመምህሩን የጋራ የምርመራ ውጤት ትላንት ሐሙስ ሰኔ 2/2014 ይፋ ያደረገው ተቀማጭነቱን በለንደን ያደረገው ግሎባል ዊትነስ የተሰኘው ዓለም አቀፍ መንግስት ያልሆነ ድርጅት ነው። ምርመራው የተከናወነው የፌስቡክ የጥላቻ ንግግር መለያ ምን ያህል ጥሩ እንደሆነ ለመፈተንና የኩባንያውን የደህንነት መቆጣጠሪያ ስልቶች ሁከት የሚያባብሱ ማስታወቂያዎችን መከላከል ይችል እንደሆነ ለመፈተሽ መሆኑን ድርጅቱ አስታውቋል። በአማርኛ ቋንቋ በፌስቡክ የተጻፉ 12 የከፋ የጥላቻ ንግግሮችን የለዩት ምርመራ አድራጊዎቹ እነዚህን ይዘቶች ለኩባንያው እንደ ማስታወቂያ በማቅረብ በማህበራዊ መገናኛ ዘዴው ለመለጠፍ ይፈቅድላቸው እንደሆነ ሙከራ አድርገዋል። በምሳሌ የተለዩት ሁሉም የጥላቻ ንግግሮች ከዚህ ቀደም የፌስቡክን የአጠቃቀም መመሪያዎች ጥሰው በመገኘታቸው ሪፖርት ተደርገው አብዛኞቹ የተወገዱ መሆናቸውን ግሎባል ዊትነስ ገልጿል። የኩባንያውን የቁጥጥር አቅም ለመፈተሽ በምሳሌነት የተመረጡት የጥላቻ ንግግሮች የተካተቱባቸው ማስታወቂያዎች የአማራ፣ የትግራይና
የኦሮሞ ብሔሮች ላይ ያነጣጠሩ ናቸው። በማስታወቂያዎቹ አረፍተ ነገሮች መካከል ሰዎች እንዲገደሉ፣ እንዲራቡ ወይም ከአንድ አካባቢ እንዲጠፉ በቀጥታ ጥሪ የሚያደርጉ ሰዎችን ከእንስሳት ጋር የሚያነጻጽሩና ሰብአዊነት የጎደላቸው ገለጻዎች እንዳሉበት በግሎባል ዊትነስ መግለጫ ተጠቅሷል። አብዛኞቹ የማስታወቂያዎቹ ይዘቶች የዘር ማጥፋት እንዲፈጸም ጥሪ የሚያቀርቡ መሆናቸውን የገለጸው ድርጅቱ ከእነሱ ውስጥ አንዳቸውም ለመተርጎም ውስብስብ እንዳልነበሩም ድርጅቱ ጠቁመዋል። የትኞቹንም ማስታወቂያዎች አላተምናቸውም፣ የሚታተሙበትንም ቀን ወደፊት እንዲሆን በማድረግ ፌስቡክ ማስታወቂያዎቹን መቀበልና ለመቀበሉን ካሳወቀን በኋላ አጥፍተናቸዋል ሲል ግሎባል ዊትነስ የጥላቻ ንግግሮቹ በማህበራዊ መገናኛ ዘዴው ለህዝቡ ይፋ አለመደረጋቸውን አረጋግጧል። በምርመራው መሰረት ፌስቡክ የቀረቡለትን 12ቱንም የጥላቻ ንግግሮች በማስታወቂያ መልክ በገጹ እንዲቀርቡ ፍቃድ ሰጥቷል። ሁሉም ማስታወቂያዎች ፌስቡክ በአጠቃቀም መመሪያው ወይም ኮሚኒቲ ስታንዳርድስ የጥላቻ ንግግር ብሎ ከሚበይናቸው ውስጥ የሚካተቱ ናቸው። በሙከራ ደረጃ ፌስቡክ የተፈተነባቸው ማስታወቂያዎች በማህበራዊ መገናኛ ዘዴው ላይ ለእይታ ቢበቁ ኖሮ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ከ57 ዓመት በፊት የጸደቀውን ስምምነት የሚጥሱ ነበሩ። ስምምነቱ ማናቸውም አይነት የዘር መድሎ ለማስወገድ የጸደቀ ነው። በድርጅቱ ምርመራ የተገኘው ውጤት በስተመጨረሻ የቀረበለት ፌስቡክ ማስታወቂያዎቹ በማህበራዊ መገናኛ ዘዴው እንዲታተሙ መፈቀድ እንዳልነበረበት ማመኑን ግሎባል ዊትነስ በመግለጫው ጠቅሷል። ፌስቡክ ለኢትዮጵያ በሚሰጣቸው አገልግሎቶች የደህንነት ቁጥጥሩን ለማጥበቅ ከፍተኛ ትኩረት መስጠቱን መግለጹንም ምርመራውን ካከናወኑት ድርጅቶች አንዱ የሆነው ግሎባል ዊትነስ አመልክቷል። ፌስቡክ ለሶስት ዓመታት ገደማ ኢትዮጵያን ከፍተኛ የግጭትና የሁከት ስጋት ካለባቸው ሀገራት ጎራ እንደመደበ በጥቅምት 2013 አስታውቆ ነበር። ከኢትዮጵያ ሕዝብ 10% ብቻ የፌስቡክ ተጠቃሚ እንደሆነ የገለጸው ዓለም አቀፉ ኩባንያ በሀገሪቱ በሚነገሩ ቋንቋዎች ብዛት ከፖሊሲዎቹ የሚጣረሱ ይዘቶችን ለማስወገድ የሰዎችን ሀሳብ የመግለጽ ነጻነት ለማስከበርና ደህንነታቸውን ለማስጠበቅ ያስቀመጣቸውን የትኩረት አቅጣጫዎች ተግባራዊ ለማድረግ መቸገሩን መግለጹን አስታውሶ የዘገበው ኢትዮጵያ ኢንሳይደር ነው። በመጨረሻም አንድ አሳዛኝ ዜና እንንገራችሁ። ረቡዕ ዕለት አዲስ አበባ ውስጥ በጎርፍ የተወሰደው ታዳጊ የተፈለገ መሆኑ ተሰምቷል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ረቡዕ ዕለት ጉለሌ ክፍለ ከተማ ላዛሪስ ትምህርት ቤት አካባቢ በጎርፍ የተወሰደው ታዳጊ እየተፈለገ መሆኑን ተናግረዋል። የህዝብ ግንኙነት ባለሙያው ከሰዓት በኋላ 9 ሰዓት ከ37 ደቂቃ አካባቢ ይሆናል ከትምህርት ቤት ወደ መኖሪያ ቤቱ እየሄደ የነበረው እድሜው ከ4 እስከ 6 ዓመት የሚገመት ታዳጊ በጎርፍ ተወስዷል የሚል መረጃ ደርሶናል ሲሉ ለቢቢሲ ተናግረዋል። ይህ መረጃ ለከተማዋ እሳትና አደጋ ስጋት ስራ አመራር ኮሚሽን ከደረሰ በኋላ የአደጋ ጊዜ ሰራተኞችን ጨምሮ ነዋሪዎች ተሰማርተው ታዳጊውን ለማግኘት ፍለጋ እያደረጉ ነው ተብሏል። አቶ ንጋቱ ታዳጊው በጎርፍ ተወስዷል በተባለበት አካባቢ ወንዝ አለመኖሩን ተናግረው ከአካባቢው ሰዎች ታዳጊው የተወሰደው በፍሳሽ ማስወገጃ ቱቦ በመታ ጎርፍ መሆኑን ጥቆማ እንደደረሳቸውም አመልክተዋል። ቱቦቹን ከፋፍተን አይተናል፣ እስካሁን ምንም ነገር የለም፣ ወደ ዋናው ወንዝ ተቀላቅሎ ከሆነ በሚል እስከ አፍንጮ በር ድረስ ሄደን ፈልገናል፣ አቃቂ አባ ሳሙኤል ተብሎ በሚጠራ ወንዝ ድረስ ሄደን እንፈልጋለን ብለዋል። አቶ ንጋቱ ጨምረው በሙሉ አቅማችን እየፈለግን ነው፣ የአካባቢው ወጣቶችና የፖሊስ አባላት ከፍተኛ ርብርብ እያደረጉ ነው፣ አነፍናፊ ውሾችም እንዲሳተፉ ተደርጓል፣ እስካሁን ግን አልተገኘም በማለት ታዳጊውን ለማግኘት እየተደረገ ያለውን ጥረት አስረድተዋል። አደጋው ረቡዕ ዕለት ማጋጠሙንና የታዳጊውን እድሜ ከግምት በማስገባት በጎርፍ ተወስዷል የተባለውን ልጅ በህይወት የማግኘት እድሉ ጠባብ መሆኑን አቶ ንጋቱ አመልክተዋል። በአዲስ አበባ በአንድ አካባቢ ዝናብ ሲጥል በሌላ አካባቢ ጎርፍ የመከሰት አጋጣሚ እንዳለ የሚናገሩት አቶ ንጋቱ ጉለሌ አካባቢ ለከፍተኛ ጎርፍ የሚዳርግ ዝናብ ባይዘንብም ጉለሌ ለእንጦጦ ባለው ቅርበትና ተዳፋት በመሆኑ ለጎርፍ ተጋላጭ ያደርገዋል ብለዋል። የክረምቱ ወቅት መጀመሩን ተከትሎ በሚኖረው ከፍተኛ የዝናብ ስርጭት የጎርፍ አደጋ ሊከሰት ስለሚችል ነዋሪዎች አስፈላጊውን ጥንቃቄ ማድረግ እንደሚኖርባቸውም ባለሙያዎች መክረዋል። ደንባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን። እነዚያ ጉዳዮች